شجر كافي شجر كافي شجر كافي ተነስተለን አርማጮቻችን በሸገር ካፌ በዚህኛው ትረፔዛ ዶክተር ምረድ ደበበና ማዛብሩ ይገኛሉ። ባለፈው ሳምንት ስለ ውሸት ውይይት አድርገው ነበር። ዛሬ የመደምደሚያው ውይይት ይቀርባል። በቀጥታ ወደ ዛሬው ውይይት ከመሸጋገራችን በፊት ባለፈው ሳምንት ከተወያዩት በጥቂቱን አስተዋጽኦቹ ውሸትና ያስተሳሰብ ለውጥ ውሸትና የማህበረሰብ እድገት እንዴት ይዛመዳሉ ወደሚለው በሚሄድ እንግዲህ ይሄ አንዱ በጣም ምንድነው እስከዛሬ ድረስ ካወራናቸው ሐሳቦች ጋር የሚያያይዝ ጥያቄ ነው ሐሳብ ነው። ይሄንን ሐሳብ በደንብ መረዳት ለሁሉም ሰው ጠቃሚ ነው። ለምንድነው እኛ ያወራነው ያለነው ስለ አስተሳሰብ ነው። ስለ አይምሮ ተነጋግረናል፣ ስለ ማይንድሴት አስተሳሰብ ተነጋግረናል። እና አሁን እዚህ ጋር ምናልባት የኛው ጥያቄ በጣም አስፈላጊነቱ ምንድነው ውሸት ከዚህ ከትልቁ ያስተሳሰብ ለውጥ ወይም ደግሞ ከአእምሮ ለውጥ ጋር እንዴት ይዛመዳል? ሰው እንዴት ካስተሳሰብ ለውጥ ጋር ውሸትን እንዴት ነው ማየት ያለብን? እና ብዙ ጊዜ ሰው አስተሳሰቡ የሚለወጠው በምንድን ነው? አስተሳሰቡ የሚበላሸው በምንድን ነው ብለን ስናስብ የሰው አስተሳሰብ የሚበላሸው ስለ ራሱም ስለ ህይወቱም ስለ ሌላውም ሰው ስለ ብዙ ነገር ከውሸት ጋር የተዛመደ ነው። ሁለት አይነት ነገር አለ። አንደኛው እውነትን ያለማወቅ ጉድለት ነው፣ ኢግኖራንስ የምንለው ማለት ነው። ሰው በማያውቀው ነገር ላይ ሁሉ አእምሮ ዝግ ነው። አስተሳሰቡ አልተለወጠም ወይ ገና አልተሰራም ማለት እንችላለን። ልክ እንዳልታረሰ መሬት ነው የሚሆነው። ሌላ ነገር ግን እውነትን ያወቀ እውነትን የማይኖር ሰው ደግሞ አስተሳሰቡን ይመረዛል ማለት ነው ውሸትን በማድረግና ብዙ ጊዜ አስተሳሰብ ለውጥ ከመምጣቱ በፊት ሰዎች እውነትን መፈለግ የእውነት ረሃብ በውስጣቸው መፈጠር አለበት። ስለምንም ነገር ሊሆን ይችላል። አሁን በቤተሰብ ጉዳይ ሊሆን ይችላል፣ በትዳር ጉዳይ ሊሆን ይችላል። አሁን ስለዚህ የትዳር ህጎች አሉ። አንድ ትዳር በትክክል እንዴት የሚያደርግ የቤተሰብ ከልጆች የልጅ አስተዳደግ ህግ አለ፣ የመንገድ አነዳድ ህግ አለ። የሁሉም ነገር እውነት አለ። እና አሁን ሰለጠኑ የምንላቸው ሰዎች ወይም ህብረተሰቦች ወይም ደግሞ በጣም እንደነሱ በሆን የምንላቸው ሰዎች ብዙ እውነት ስለሚያውቁ ብቻ ሳይሆን ብዙ ያወቁትን እውነት ደግሞ ለመኖር ከውስጥ በጥልቅ ሀቀኝነት ስለሚጥሩም ነው። አንዳንድ ጊዜ ሰዎች ብዙ እውነት አውቀውም ብዙ እውነቱን የኖሩት ብቻ ነው ለውጥ የሚባለው። እና አሁን እንደኛ ባለ ህብረተሰብ ውስጥ የእውቀት እጦትም አለ። እና እውነት የሚለው ነገር ስንመለከት ውሸት እንዴት ነው የሚያደርገው ስንል አስተሳሰባችን የሚመራው ባወቅነው ነገር ነው ወይም ደግሞ ባላወቅነው ነገር ነው። እና ሁለት አይነት ውሸት አለ። አንደኛው አጭበርባሪነት የምንለው አለ አይደል? አሁን ሰው ያውቃል እውነቱን ልቦ ነው መረጃው ስለሌለው አይደለም፣ ግን ከጥቅምና ከጉዳት አንጻር አይቶ ያንን ነገር ባልሆነ መንገድ ሲጠቀምበት ነው። ሁለተኛው ውሸት ግን ተጭበርባሪነት ነው። አሁን አጭበርባሪውን ክፉ ልንለው እንችላለን። ተጭበርባሪው ግን አልዋሸም ወይም አልተዋሸም ወይ ብለን ስናስብ ያም ነገር አለ። እና ውሸትን እስክናስሸንፍ ድረስ አስተሳሰባችን ሊለወጥ ይችላል ወይ የሚለውን ጥያቄ ስትመጪ ኢትስ ኢምፖሲብል ነው የሚሆነው። ለምሳሌ ስለ አንድ በሽታ የማናውቀው ነገር ውሸት ነው። አሁን ለምሳሌ ወባ የሚመጣው በቆሻሻ ውሃ ነው ብሎ አንድ ሰው ቢያምን ውሸት ነው እውነት ነው? ያ ውሸት ነው። ግን ልናምን እንችላለን በቀላሉ። ኤድስ የሚይዘው ሰውን ብል ተብሎ ለምሳሌ ትንንሽ ልጆች ጋር ወሲብ ማድረግ ወይም ደግሞ ከእንደዚህ አይነት ሰው ጋር ወይም ብዙ የሚባል ነገር ነበር የተዛነፈባ፣ ያ ውሸት ነው። ያ ውሸት አሁን በጤናችን ላይ የሚያመጣውን ለውጥ ስና በጣም ከፍተኛ ነው። እና በብዙ ነገሮች ላይ አስተሳሰብ ከመለወጡ በፊት ውሸትን አሸንፈን እውነትን ማወቅ፣ እውነትን አውቆ ደግሞ መቆም አስተሳሰብን አይለውጥም። ያወቅነውን እውነት እኔ ላይ አፕላይ ማድረግ አለበት። ለዚህ ነው አንዳንድ ሰዎች ፒኤችዲ ይዘው አኗኗራቸው ሌላ አይነት ሊሆን ይችላል። ምክንያቱም ያ እውነት አላቸው ግን ህይወታችን ውስጥ አልገባም። እና ሁልጊዜ መጠየቃለ የማላውቀው ነገር ያጭበረብረኛል፣ አውቄ ያልኖርኩት ነገር ደግሞ አጭበርባሪ ያደርገኛል ብለን ካሰብን ወይ አጭበርባሪ ወይ ተጭበርባሪ ከመሆን መዳን ነው አስተሳሰብ ለውጥና አክቹዋሊ አንዳንድ ጊዜ ተጭበርባሪነት ነው ሞር ለአደጋ ኢግኖራንስ ወይም አለማወቅ
በረከት አይደለም። ባላወቀው ነገር አንጠየቅም ማለት አይደለም። በጣም እንጎዳለን። ምንድን ነው ሰው አንዳንድ ጊዜ እውነት ላስተሰብ ለውጥ ስንል ምን ማለት ነው? አንደኛ እውነትን መፈለግ ቅድም እንዳል ነው። የፈለግነውን እውቀት ደግሞ ዝም ብሎ አይገባም እኛ ውስጥ፣ ጊዜ ወስዶ መማር ኤኒቲንግ። ከዚያ ደግሞ የተማርነውን ነገር ደግሞ የኑሯችን ክፍል ማድረግ፣ ከዚያ ያን እውነት ደግሞ መኖር በየቀኑ። ይሄ አሁን ለሁሉም እውነት ይሰራል እና አንዳንድ ጊዜ እውነት ልክ ካወቅም በኋላ በቃ ጨረስን ብለን ማለት ነገር አለ እና እውነት አሁን ህሊናን የማጥራት ባህሪ ያለው አስተሳሰብ እንዴት ነው የሚቀየረው ስትይ እውነትን አውቆ በተሳሳተ ህሊና መኖር አይቻልም። እውነት ህሊናን ያጠራል። ስለዚህ ሞራሊ ሰዎችን ይገነባል። እውነት አስተሳሰብ ነው እሱ። እውነት አይምሮን ያሳድጋል። አሁን በእውነት አይምሯቸው ያደገ ሰዎች በውሸት የመታለል ቻንሳቸው በጣም ለስ ነው። አንዳንድ ጊዜ ውሸትን የሚመግበው የብዙ አላዋቂዎች መኖርም ነው ውሸተኞችን የበላይ የሚያደርገውና ሌላው እውነት ምንድን ነው እሱ፣ ውሸት ሲበዛ ሰዎች ማመን ያቅታቸዋል፣ እምነትን ያጠፋል። ዛሬ ወደ መደምደሚያዎቹ ጋር እንሂድ። ውሸት ደግሞ በአንድ ማህበረሰብ ላይ ተጽዕኖ ምንድን ነው? በግለሰቦችስ ግንኙነት ውስጥ አንዱ ምንድን ነው እሱ? በየትኛውም በህብረተሰብ ግንኙነት ውስጥ የግንኙነት መሰረት እምነት ነው እና አሁን ሆቴል ሄጄ ስበላ ማመን አለ ማለት የቀረበልኝ ምግብ የተባለውን ዋጋ የሚመስል በንጽህና የተሰራ በሽታ ማመን አለ። የሆነ ሰው ወንበር ላይ ተቀመጥ ሲለኝ አንዳንድ ጊዜ ጓደኛዎች የሆነ ሰባራ ነገር ላይ ተቀመጭ ብለው ሽንት ይላሉት እና ግን ያ አብዛኛው ሰው እውነቱን ደህና ወንበር ነው ብዬ ተቀጥሬ ስሰራ ገና አንደኛ ቀን ደሞዙን በሉ በየቀኑ እንትን በል አንልም። አዎ አምንን የዛሬ ወር ይከፍሉኛል ለምን አይከፍሉኝም ብዬ አላምንም። አንዳንድ ጊዜ በህመም በአእምሮ ህመም ውስጥ እንደ ስኪዞፍሬኒያ የአእምሮ መታወክ ማለት ነው እና ዴሉዥናል ዲስኦርደርስ የምንለው ይሄ ነገሮችን ከእውነታ ውጪ በተዛነፈ መንገድ የማየት ህመሞች ሲፈጠሩ አንዱ ተጠራጣሪነት ነው። የገዛ ቤተሰቦቻቸው መርዝ አድርገው ነው እንትን የሚሉኝ፣ እንትን አይከታተልኝ፣ በሌላ ዓለም ውስጥ ነው የሚኖረው እና እውነትን የማየት ችሎታ ስለሚያጡ ነው። እና አንዳንድ ጊዜ ትልቁ የውሸት በህብረተሰብ ላይ ያለው ጉዳት ምንድን ነው? ውሸት እየበዛ ሲሄድ ነጋዴና ደንበኛ አይተማመንም። አስተማሪና ተማሪ አይተም፣ ባልና ሚስት አይተም፣ ወላጅና ልጅ አይተም። ልጅ የፈለገ ቢል ወላጅ እንዴት ይሄ ነገር ልጅ ውሸታም ሆኗል ቀጣፊ ሆኗል ካለ፣ ሚስትና ባል የሚያወሩት ነገር ላይ ካልተማመኑ፣ አንዱ ሌላ ሀገር ለስራ ብሄድ ካላመነ፣ ሚዲያው የሚያወራውን ህዝቡ ካላመነ፣ መንግስትና ህዝብ ካልተማመነ፣ ሃይማኖት መሪዎች እሁድም አርብም ለህዝቡ የሚናገሩት ነገር ህዝቡ ለይሄ ነገር ማን ያምኗል ቢል መጨረሻ ላይ ህብረተሰብ ምን ላይ ነው የሚቆመው ስትይ ምንድን ነው የተወሰነ ሚኒመም የመጨረሻ ትንሽ ሌቭል እውነት ያስፈልግ። ውሸት ቢበዛም ግን ለመኖር የምትበቃ ልክ እንደ አየር ለመተንፈስ። አንዱም አሁን ስለ ውሸት ማወቅ ያለብን በአንድ ህብረተሰብ ውስጥ ውሸት እየበዛ ሲሄድ፣ አለመተማመን እየበዛ ሲመጣ መጨረሻ ላይ መኖር ከባድ ነው። ቤተሰብ ይፈርሳል። ትምህርት ቤት ሄደሽ የሚደረገው ነገር ላይ አታምኝ። መማር ትርጉም ያጣል። መርካቶ ሄደሽ እንደ ድሮሽ በቃ ብርሽ የሆነ ነገር ገዝቶልኝ ይመጣል። ነጋዴ ሁሌ የሚሰራው ነገር እኔን የሚጎዳኝ ነው ብዬ እና መጨረሻ ላይ ፓራኖይድ የሆነ ሶሳይቲ ነው ዴቨሎፕ። ያ ደግሞ በጣም ከባድ ነው። አንዱ ትልቁ እሱ ነው። ሌላው ምንድን ነው? ውሸት እየበዛ ሲመጣ እውቀት እየጠፋ ሰዎች በጨለማ ውስጥ የመኖር ያህል ምክለዚህ ነው። እውነት ብርሃን ነው፣ ውሸት ጨለማ ነው። ልክ አሁን ከተማ ውስጥ ጨለማ ሲመጣ እንዴት ነው? ፍሪጁ ይበላሽ፣ ሁሉንም ነገር ነው የሚነካው ጨለማ። ጨለማ ለምንም አንዳንድ ጊዜ ተደብቆ ነገር ለማድረግ ካልሆነ አንዳንዴ ኦፍኮርስ ጨለማ ጥሩ ነው ምንል እንችላለን። በሆነ ነገር ግን በአጠቃላይ ግን ብርሃን እንዳለ ስለምናቅ ነው የምንተኛው እንጂ ጨለማ ብቻ ቢሆን ፍርሃቱ ላይ ያስተኛን ሁሉ ይችላል። አሁን 100% እኮ ጨለማ አይደለም ስንተኛ፣ የተወሰነ ብርሃኑን ቀንሰዋለን እንጂ 100% ጨለማ። የሰው አይን ራሱ ይታወራል ታውቂያ። ከተወሰነ ሰዓት በላይ ብርሃን ካላገኘ አይናችን ይታወራል። ሳይንቲፊክሊ ራሱ ብርሃን የአይን ምግብም ነው። ልክ እውነትም የአይምሯችን እይታ ምግብ እንደሆነ ማለት ነው። እና ሶሳይቲ ይፈረካከሳል ኢቨንቹዋሊ በዚህ ሁኔታ ውስጥ ማለት ነው። እና አሁን ፍትህ እንዴት ይኖራል እውነት ከሌለ? ጠበቃውም አቃቤ ሕጉም ዳኛውም እውነተኛ ካልሆኑ ወንጀለኛው ወይም ተከሳሹ እንበል ወንጀለኛ የሚሆነው ከተፈረደበት በኋላ ስለሆነ ምኑ ጋር ነው ያለው? ፖሊስ እውነተኛ ካልሆነ እንደገና ደግሞ ህዝቡ እውነት ካላወራ፣ አንዳንድ የውሸትን ጉዳት ለማወቅ ውሸት ብቻ ይኑርና እስኪ እውነት ይጥፋ ብለን
ይሄ ቲዮሬቲካል ዓለም መፍጠር አለብን። ውሸት ያን ያህል ዴንጀረስ ነገር ነው እና እውነት በበዛ ቁጥር ውሸት አቅም ያጣል። ማለት የጨለማን ሳይዝ የሚያህል ብርሃን ያስፈልገንም እኮ ለአንድ ትልቅ ክፍል አንድ አምፖል ትበቃለች እና ውሸትን ከዛ አንጻር ማየት ይቻላል። እና ሌላው ነገር ምንድን ነው የህብረተሰብ የሞራል መተሳሰሪያው ይላላል። ውሸት አንዳንድ ጊዜ ቀላል ሊመስለን ይችላል፣ ግን ቅድም ባልናቸው ቦታዎች ሁሉ ውሸት ቢሆን ሬዲዮ ለምን እገዛለሁ? መኪናስ ላይ እንዴት እነዳለሁ? አሁን ከዛ በኩል የሚመጣው ሰውዬ ብዙ ነገር ውስጥ እንገባለን እና በዚህ የተነሳ ውሸት በጣም አደገኛም ነገር ነው። ምንም እንኳን ሁሉ ሰው ይዋሻል ብንልም ምን ያህል ይዋሻል፣ መቼ መቼ ይዋሻል በሚለው ነገር ተካክሶ እውነት ስለበለጠ ነው በጤና መኖር የቻልነው። ስለዚህ ነው እውነትን እንደ አንድ የህይወት ዋስትና መከላከል ያለብን። እውነት ሲረገጥ ዝም ማለት አደጋው እሱም ነው ብዬ አስባለሁ። ውሸትን ማጥፋት ይቻላል ወይ? ያስፈልጋልስ ወይ? እዚህ ላይ ደግሞ ምክንያቱም አሁን እንደዚህ ውሸት እንዲህ መጥፎማ ከሆነ ተነስተን እኛ በጣም ዘመቻ ስለምንወድ በጣም እና እንዴት ነው ውሸትን ብናጠፋውስ ተብሎ ቢነሳ ሌላ ውሸት ስለሚሆን ውሸት ሊጠፋ አይችልም። ለምንድን ነው አሁን አንዳንድ ሰዎች እንዴት አይጠፋም ብለው ሁሉ ሊቆጡ ይችላሉ። አንዳንድ ነገር ውሸታምም የለም ሁሉም ሰው አይዋሽም የሚል ክርክርም ነበር ባለፈው። መሰለሽ ለሌላ ሰው ማውራት የለብንም። አሁን እኔ አልዋሽም ወይ ብሎ ሰው ፊቱን በመስተዋት እያየ እኔ በፍጹም ዋሽቼ አላቅም የሚል እኔ አይ ቲንክ ነው መሸለም ሁሉ ሊገባን ይችላል። ያ ሪሰርች ላይ 90% እንደሚዋሹ አመኑ፣ 10% ግን እንደሚዋሹ ባለማመናቸው ዋሹ ብሎ ነው የሚጨርሰው በተሻለ ራሱ። ምክንያቱም ይሄ የሰውነት የእድገት ትግላችን ነው፣ የፍጽምና ደረጃ ለመድረሳችን ምልክት ነው። ሀቢቹዋሊ ሁሉም ሰው አይዋሽም። በቃ ሁሌ እንደ ቀጣፊ አይደለም ሰው ሁሉ ብንል ልክ ነው። በጣም ቀጣፊ ያልሆኑ ሰዎች በጣም አብዛኛው ህዝብ ቀጣፊ አይደለም። ሰው አጭበርባሪ አይደለም ሰው ሁሉ ብንል ብዙ ሰው አጭበርባሪ አይደለም እናውቃለን። እንደነኝ የውሸት አደገኛ ውሸቶች ጋር ስንደርስ ቁጥሩ እየቀነሰ ይመጣል። ግን ደግሞ ሁሉም ሰው ይዋሻል የምንልበት ምክንያት ምንድን ነው? ፈራጅ እንዳንሆን ነው። አሁን አንዳንድ ሰዎች ሆን እንዲህ እኮ አደረገ ምናምን ሲባል አሁን ባለፈው ሰሞን አንድ ፌስቡክን ሁሉ የሞላ የውሸት ጉዳይ ተነስቶ እንዲያው እንዴት አይነት እውነተኛ ሀገር ነው የምንኖረው ያስብላል። ግን አንዳንዴ ሰልፍ ሪፍሌክሽንም ያስፈልጋል። አንዳንድ ጊዜ ብዙ የዋሹት እድል ስላገኙ ሊሆን ሁሉ ይችላል። አሁን በሰፈር ደረጃ ከዛ በላይ የሚዋሽ ብዙ ሰው ሁሉ ሊኖር ይችላል። እና አንዳንድ ጊዜ ይሄ ፈራጅነትንም ያቅባል ብዬ አስባለሁ፣ የራሳችንን ድካም መረዳት። እና አንዳንድ ጊዜ የዝምታ ውሸትም አለ። አሁን የሆነ ነገር እዛ ጋር ሲደረግ አይቼ እውነቱን አውቄ ካልተናገርኩኝ ሄጂ ፖዘቲቭ ውሸት የሚባላል የመናገር ውሸት አለ፣ የዝምታ ውሸት ደግሞ አለ። አንዳንድ ጊዜ ዝም ብሎ መቀበልም ዝም ብለን ውሸቱን ዝም ብሎ መቀበል የውሸቱ አካል አይደለንም ወይ? አንዳንድ ነገሮች ወጥተው በኋላ ድንጋይ ስንወረውር ነው እንጂ በፊት እኛ አልዋሸንም ወይ የዛ ፓርት አልነበርንም ወይ የሚለውም ብዙ ነገር አብሮ ሊነሳ ይችላል። እና ውሸት ከእውነት የሚመረጥበት ምክንያት ውሸት ብዙ ዋጋ አያስከፍልም። እንደ አንድ ዕቃ ብናይ አሁን ሱቅ ሄደን ውሸትም እዚህ ጋር ተደርድሮ እውነት እዛ ጋር ተደርድሮ አብዛኛው ሴቱን ነው ገዝቶ የሚሄደው ብትይ ውሸቱን ነው ገዝቶ የሚሄደው። ለምንድን ነው? ኪስ አይፈትሽም። እውነት በጣም ዋጋ ያስከፍላል። አሁን ብዙ ሰዎች ስለ እውነት የሞቱ ሰዎች አሉ፣ ዋጋ የሚከፍሉ ሰዎች አሉ። እውነት በማንኛውም መንገድ እውነት ርካሽ አይደለም። ረክሳም አታውቅም፣ ወደፊትም አትረክስም። እውነት እንደ እንቁ ነው። ለዚህ ነው እውነተኛ ሰዎችን ስናይ ደስ የሚለን፣ እውነተኛ ሰዎች ስናይ ውስጣችንን ሪፍሬሽድ የሚሆን። እውነተኛ ሰዎችን ከድሮ ዘመን ጀምሮ ታሪካቸውን እየተመሰጠን የምናነበው ስለ እውነት የሆኑ ሰዎች ለምንድን ነው? እውነት ዋጋ የሚያስከፍል ነገር ነው። ስለዚህ ነው እውነት አሁን ኤክስፓየር ያደረገ እውነት እውነት ኤክስፓየር አያደረገው ግን በጊዜውና በሰዓቱ ያልተነገረ ውሸት ካለፈ በኋላ ሲነገር አፕሊኬሽን የለውም። ለምንድን ነው? እውነት በጊዜው ነው ውበቱ በምንፈለግበት ጊዜ እና ያ ነገር አለ። በጠቃላይ ወደምንድን ነው ጥያቄ ስመጣ ውሸትን ማጥፋት ያስፈልጋል። ጀመር አይቻልም ማጥፋት። ልጆችም ሲያድጉ እየዋሹ ነው እውነትን እየተማሩ ነው የሚያድጉት። ከዛ በኋላ በማህበልክ ምን ማለት ነው? አረምን ማጥፋት ይቻላሉ ሲል አረም ማጥፊያ መንገድ አለ፣ ግን አረምን ከምድረ ገጽ ማጥፋት አይቻልም። አረም የአትክልት ወይም የደህናው ነገር ፓርት፣ ውሸት አረም ነው። ውሸት የህይወት አረም ነው። እና እርሻ እስካለ አረም አለ። ሰው በህይወት እስካለ በምድር ላይ ሁሉ የህይወት አረም ነው እና ውሸትም ይኖራል። እና እውነትን መፈለግ፣ እውነትን መራብ፣ መማር፣ በእውነት ውስጥ መኖር ነው ውሸትን የሚያጠፋው።
ቀደም ማንስተሩ ነበር ብርሃንና ጨለማ። አሁን ጨለማን ሚኒስቴር መስሪያ ቤት የለም ለምሳሌ ጸረ ጨለማ ሚኒስቴር መስሪያ ቤት ማለት ምንድነው? መብራት ኃይል የሚለው ለምንድነው? እሱ እንዳ ወንዝ ማሩ ደን ገድበን ብርሃን እናመጣው ስንል ብርሃን እስካለ ድረስ ጨለማ ይሸነፋል። ግን ማንም ሰው ከልቡ ያቃል ጨለማ ተሸንፎ የሚሸነፍ ነገር እንዳ የሆነ ቦታ ላይ ይገናል። ብርሃን ሲኖር ደግሞ አሁን ለምሳሌ ልክ ስታበሩ የዚህን ክፍል መብራት ጨለማው ይገባ ስንል ውሎን ነው። ግን ጨለማው ጉልበት ምን ማለት የብርሃን እጦት ነው። መብራት ሲቆረጥ ግን ጨለማው እና ብዙ ጊዜ ውሸትን መታገል በቀጥታ ሳይሆን እውነተኛ መሆን ነው የሚለውን ለማምጣት ነው። በዘመናችን በሀገራችን የውሸት ጉዳይ ምን ይመስላል? አንዳንድ ውሸቶች በሚከሰቱበት ጊዜ ለምንድን ነው እሱ ውሸት መኖሩን እያወቀን ሁላችንም አንዳንዴ እየዋሸንም ኮታኮታችንን እየሰማን ለምሳሌ ሁሉ ቁጣና መረበሽ ከየት ነው የሚመጣው? አሁን ቢል ክሊንተን ከሞኒካ ጋር የነበረው ነገር ስንት ሰው አለ አሁን ከዛ በዛው ምናልባት እዛው ሴኔት ውስጥና ኮንግረስ ውስጥ ስንት ጉዳ አለ። ግን የእሳቸው እውነት ሆኖ ቢወጣ ምናልባት እሳቸውም ደግሞ ሞኒካ እና እሳቸው ሳይሆን ሌላ ሰው ቢሆን የተያዘው እሳቸውም በጣም በቁጣ ነበረ ያንን ሰው የሚገስጹት። በአጠቃላይ አይ ቲንክ የእውነት እና የውሸት ጉዳይ ምን ይመስላል የሚለው ነገር እኔ እውነት ለመናገር ራሴን ከዛ አንትኑ ሳላወጣ በጣም ካልነቃን ውሸት በጣም በፍጥነት እንደ አረም ብዙ የህብረተሰባችንን ክፍል ማለት ዝም ብለን መንግስት በሚለው ሴንስ አናስብ። አንድ ነገር ሲወራ ቤተሰብ ብለን ማሰብ አለብን። አሁን ብዙ በባልና በሚስት በወላጅና በልጅ መካከል የውሸት ግንኙነትና አለመተማመን ብዙ ነገር ይታያል። በሚዲያ ውስጥ ብዙ ነገር አለ። በአርትና በኢንተርቴንመንት ዙሪያ በጥበብ ዙሪያ ብዙ ስርቆት ብዙ ውሸቶች አሉ። በትምህርትም ዙሪያ በተለያየ ነገር አለና ይሄ ውሸት ምን ይመስላል የሚለውን ነገር አስፍተን ማሰብ ያለን ይመስለኛልና ይሄ ነገር ነቅተን አሁን ካሰሰብ ለውጥ አንጻር በተለይ ስናየው ውሸት አንዱ ትልቁ ቻሌንጃችን ሁሉ ይመስለኛል። ሰው የሆነ ቃል ይገዛ ሄዶ በቃ ውስጡ ሰላም ተሰምቶት ይሄ ነጋዴ እውነተኛ ነው ብሎ የሚያምነው ሰው ማግኘት በጣም ከባድ ነው። በእኛ ሀገር አሁን ማር መግዛት እንግዲህ በየዕለቱ ቅቤ መግዛት እንግዲህ ሊቀየጡ የሚችሉ ነገሮች ሁሉ መግዛት ሰው ይፈራል። አንድ መተማመን ጠፋ ማለት ነው። በዩኒቨርሲቲ ደረጃ ደግሞ ብንሄድ ፔፐር ተሰርቶ ይሸጣል ይባላል፣ መግዛት ይቻላል ይባላል፣ ወይም መምህራን ይሰራሉ ይባላል። እንግዲህ የውሸት ዲግሪ ማለት ነው አይደለም? ያለፈረት ያልደከምክበት ሲሆን ነው። በባልና ሚስት መካከል እንዳልከው በልጆች መካከል እነኝ ሁሉ ነገሮች ማለት ናቸው። አንደኛው በጣም እና ለምንድን ነው ይህን የምናመጣው? ውሸትን የሆነ ቲዮሬቲካል ቡና እየጠጣን የምናወራው እኛን የማይመለከተን አንድ የፍልስፍና ርዕስ አድርገን ሳይሆን የምናነሳው በየቀኑ የህይወት ጉዳዮቻችን ውስጥ አሁን ደግሞ ሌላ አላነሳም። በሃይማኖቶች ውስጥ ለምሳሌ አሁን ሃይማኖት ከሃይማኖት ጋር በማነጻጸር አይደለም እያወራው ያለሁት እና በእምነት አስተማሪዎች ውስጥ በእያንዳንዱ እምነት ውስጥ የእምነቱ ዶክመንት ወይም ደግሞ የእምነቱ ዶክትሪን እንበለው የእምነቱ እውነት የሚለው የእምነቱ አስተማሪዎች የሚያስተምሩት የእምነቱ አርአያ ቀዳጅ ወይም ደግሞ መሪዎች የሚኖሩት ኑሮ መካከል የምዕመናኑም ጨምሮ ማለት ነው። ማለት እኛ እንደ ሃይማኖተኛና እንደ አማኝ አገር ያለን አሴት ነው ይሄ ነገር። አሁን እንደገና ማወራው ስለ አንድ እምነት ወይም ስለ ሌላው አይደለም። እንደ በፈጣሪ አማኝነታችን አንዳንድ ጊዜ እንደ ቁጭ ብለን ኑሯችንና ህይወታችንን መሪዎችንም በዚህ ጊዜ ቻለንጅ ማድረግ እፈልጋለሁ። ለምዕመኖች የምናስተምረውና እኛ የምንኖረው ኑሮ የምናደርገው ድርጊት ያለውን ውህደትና አንድነት አንዳንድ ጊዜ እውነት ማለት በንግግር በአስተሳሰብና በአኗኗር መካከል ያለ ስምረት ነው አይደል? አንድነት ነው፣ ውህደት ነው። እነኚህ ሶስቱ ሲጣረሱ ውሸታም ነው ያ ሰው የሚባለው። ሌላው ነገር ደግሞ አንድ ሰው ቤቱ ሌላ ከሆነ፣ ቤተ እምነቱ ሲሄድ ሌላ ሰው ከሆነ፣ መስሪያ ቤቱ ሲሄድ ሌላ ሰው ከሆነ፣ ከሰው ከጓደኞቹ ጋር ቡና ወይ ቢራ ሊጠጣ ወይ መዝናኛ ቦታ ሲሄድ ሌላ ሰው ከሆነ ይሄ ሰው የቦታ ውሸታም ይሆናል። ማለት የቦታ መጣረስ አለ። እውነተኛ ሰው ሁሉ ጊዜ ሁሉ ቦታና በማንነት ውስጥ ባሉት የህይወቱ ድፍ የተለያዩ ክፍሎች ውስጥ አንድነት ያለው ስምረትና መጣጣም ያለው ሰው ነው ነው የሚለው እና በተለይ አሁን እውነትን የሞራልም ውሸትን የሞራልም ውድቀት አድርገን ስለምና አንዳንድ ጊዜ በትምህርት ቤት፣ በቤተሰብ፣ በመንግስት ወይም በሚዲያ የምናየው አንዳንዴ በሚያምን ህብረተሰብ መካከል 99% በላይ እግዜር አለ ብሎ በሚያምንና ከእምነቱ ጋር አይደንቲፋይ በሚያደርግ መካከል
ውሸትን እዛ ጋር ያለ ቀውስም ማርግ ያስባል። እንግዲህ እንዳልከው ይሄን ያክል ቁጥር ያለው ሰው የፈጣሪ እምነት ካለው እግዚአብሔር መፍራት ነው አይደል? አነጋገሩ የሚፈራ ከሆነ እንዴት ነው ነጋዴውም ያንን ቀይጦ የሚሸጠው? ማለትም ቀዳሚ ሸጠው ወድ ቤተስካኑ መስጊድ ከሆነ ያለው እንዴት ነው የሚገናኝለት ሁለቱ? አዎ ስለዚህ እንግዲህ አሁን ይሄ በጣም ወደ ቁልፍ ነገር ለማጣም እንደው ራስን ወደ ማታለል የሚባለው ይሄ የሰው ጭንቅላት ልክ እንደ አንድ እንደ መርካቶ አልቤርጎ በካርቶን እንደ ተከፋፈለ ተሸንሽኖ ይሄ ንግድ ክፍል ነው፣ ይሄ የመዝናኛ ክፍል ነው፣ ይሄ ሃይማኖት ነው፣ ይሄ የወዳጅነት የፖለቲካ ይያልን ጭንቅላታችንን ሸንሽነን ነው የምንኖረው ማለት ነው። አንድ ሰው ስንት ክፍል አለው ጭንቅላቱ ውስጥ እንጂ እነኚህ ነገሮች ሁለቱ ቢገናኙ አሁን መብረቅና ነጎድጓድ እኮ የሚፈጠረው አንድ ሙቅና ቀዝቃዛ ሲገናኝ እግዚአብሔር ብሎ እነኚህ ግድግዳዎች ከጭንቅላታችን ውስጥ ቢያወጣ መከፋፈያዎቹ ከስንት ጭንቅላት ውስጥ ነጎድጓድና መብረቅ ይወጣል ማለት ነው። እና ይሄ እንዳልነው ቅድም የፍልስፍና ጥያቄ አይደለም፣ የአኗኗርና የህይወት የህልውናም ጥያቄ ነው በነገራችን ላይ። እና አንዳንዴ በእነኚህ በዲፍረንት በተለያዩ የምንጫወታቸው የህይወት ሚናዎች መካከል እንዴት ነው ሰባት ሰው ሆኖ አንድ ሰው የሚኖረው ብለን ስናስብ ባለፈው አንስተናቸው ነበር። ዲፌንስ ሜካኒዝምስ እነኚህ የእምነትና የአኗኗር የፍላጎትና የችሎታ መጣረስና አለመጣጣሞችን ማስታረቂያ መንገዶች አሉ። አንዳንዴ እንግዲህ ምን ይደረጋል ህዝቡ ሁሉ እንዲህ ነው የሚኖረው፣ እኔ ታዲያ ከሰው ተለይቼ እኔ እውነተኛ ብሆን ልጆቼ ምን ላበላ ነው ኦር እንደዚህ ምንድነው እሱ። አይምሯችን ክራፍቲ በጣም በእጅ ስራ የታወቀ የሰውነት ክፍል ስለሆነ እነኝን ነገሮች ማጣጣሚያ ቅመሞች ያዘጋጃል፣ ግድግዳዎች ይሰራል። ሰው መሆን ደግሞ እንደ አንድ ኢንተለጀንት ወይም ደግሞ አዋቂ የሞራል እሴት እንዳለው ፍጥረት ደግሞ እነኝን ግድግዳዎች የማፍረስ ስራም ነው እድገት። መጨረሻ ላይ አደገ ይህን እንደዚች አይነት ሰው ልሁን እንደዚህ አይነት ሰው ልሁን የምንለው ምንድነው አንድ ጭንቅላትና አንድ ህይወት ካለው ሰው ጋር። ጋንዲ ናቸው እንዲህ ያሉት፣ ደስተኛ ሰው ለእኔ ስኬተኛ ሰው ለእኔ ማለት አስተሳሰቡ አነጋገሩና አኗኗሩ አንድ አይነት የሆነለት ሰው ነው አሉ። በጣም አስቢስ እንዲህ ሰላም እንደሚኖር እና ከሶስት ሰው ጋር ዲል አታደርግም። ዛሬ ከአስተሳሰቡ ጋር ተፈራርመሽ ነገ ከአኗኗሩ ጋር ደግሞ መደራደር የለብሽ። ዊች አይ ቲንክ የምናደርገው አንዳንዱ በየመንገዱ የምናየው ነው እኮ። ንጹህ የማር ጠጅ አለ ተብሎ ማስታወቂያ ተለጥፎ እናያለን፣ ግን ንጹህ የስኳር ጠጅ አለ አሁን ደግሞ ንጹህ የማር ጠብ ነው የሚሆነው ገብተሽ exactly እና ንጹህ የሚለውን ቃል ወይ ከመዝገበ ቃላታችን መውጣት አለብን ወይ እኛ ንጹህ እንሁን ወይ ቃው እንትን አለና ብዙ ትግል ይጠይቃል ያስባለሁ። ያው እንግዲህ በተለያዩ የማህበረሰብ መዋቅሮቻችን ውስጥ የውሸት ሁኔታ እና ደረጃው እንዴት ይታያል? እዚህ ውስጥ እንግዲህ ፖለቲካ አለ፣ ቀድም ያነሳነው የቢዝነስ አለ፣ ሃይማኖት አለ። ጠቀስ አድርገዋል፣ ግን እንደው ትንሽ እዚህ ጋር ምንድነው አሁን እንዳልሽው አንስተነዋል። አሁን ውሸትም በእነኚህ የህብረተሰብ መዋቅሮቻችን ውስጥ ሲገባ እውነትም ደግሞ በዛው ሲያብብ የሚያሳየው ምልክት አለ። አሁን ቤተሰብ ለምንድን ነው የሚያስፈልገው? አንድ ሰው ከሌላው መዋቅር ሁሉ ለምንድን ነው ያለ ቤተሰብ መኖር ማንችለው? ለሰስቢ ቤተሰብ ሴኪሪቲያችን ነው። በቃ መጨረሻ ላይ ዞሮ መግቢያ የሚባለው ነገር በቃ የኔ የህልውና ተወልጄ የማድግበት ሊሆን ይችላል፣ ልጅ ወልጄ የማሳድግበት በቃ መጨረሻ ላይ የግል አገሬ ነው ቤተሰቤ። እና ያ ነገር እንዲፈራረስበት ማንም ሰው አይፈልግም። እና በገዛ እጅ ማፍረስ የፈለገ ሰው ውሸት ነው። ምክንያቱም በቤተሰብ ውስጥ እምነትና ፍቅር ከሌለ ቤተሰብ ይኖራል ወይ? አይኖርም። ስለዚህ ውሸት ምንድን ነው የሚያጠፋው መሰለሽ? አሁን አንድ ሰው ሚስቱን ቢዋሽ ሚስቱ እንዴት አድርጋ ፍቅሯን መጠበቅ ትችላለች? ባልም እንደዛው። ልጅና ወላጅ እየተወሻሸ ሲመጣ ልጆች አሁን ብዙ ጊዜ ከደጋግመሽ ከዋሸሻቸው በቃ መጨረሻ ላይ ወላጅነትሽን ይፍቁታል በውስጣቸው እና ያው እሷ ለምዶባታል ወይ እሱ ለምዶበታል ይባላል። እና ውሸት እምነትንና ፍቅርን የማጥፋት ኃይል ስላለው ቤተሰብን ያፈርሳል። አሁን ብዙ ወጣቶች ነው አሁን አወራለሁ ከአንዳንድ ሰዎች ጋር ለምንድን ነው ብዙ ሰዎች ለማግባት የሚታገሉት ከዴቲንግ ጋር አሁን በእኛ ጀኔሬሽን በዚህ በተለይ ደግሞ ከኛ ደግሞ በጣም ያንገር በሆነው ጀኔሬሽን ላይ ያለው ትልቁ ትግል ውሸት ነው። ወንዶቹ ሴቶቹ ዋሻሉ ይላሉ፣ ሴቶቹ ወንዶቹ ዋሻሉ። ማለት እምነት የሚባለው ነገር ኦልሞስት የጠፋበት ጊዜ ነው እና አደጋ ላይ ማለት የመዋሸት አባዜ ያህል ያለና ሰዎች በጣም ይፈራሉ። በቃ የመጨረሻ ጓደኛዬ ነው ይህን ማገባው ነው ማገባት ነው ለማለት እና ያንን ቤተሰብን ትሬት የሚያደርግ ነገር ነው። ስለዚህ ፍቅርና እምነት የሚገኝበት ሴኪሪቲና
መረጋጊያና መኖሪያችንንም እናፈርስበት መንገድ ሊሆን ይችላል። ከዛ ደግሞ ሰው ትምህርት ቤት ስታስብ ለአንድ ህብረተሰብ የስልጣኔና የእውቀት ምንጭ ትምህርት ቤት ነው። ትምህርት ቤት ውስጥ አስተማሪ እና ተማሪ የትምህርቱ ይዘት ውሸት ከበዛበት እውነቱ ከውስጡ ካነሰ ኳሊቲ የሌለው ነገር እየሆነ አሁን ኳሊቲ የሌለው ትምህርት ማለት እኮ እውነት ያነሰው ትምህርት ማለት ነው። የፊዚክስ እውነት አለ፣ የታሪክ እውነት አለ፣ የጂኦግራፊ እውነት አለ፣ የማትስ እውነት አለ። እና ደግሞ የአሰጣጥ ሁኔታ፣ ግሬድ አደራረግ ሁኔታ፣ እንደ አስተማሪ ለማን ነው የሚሰጠው? ለምንድን ነው የሚሰጠው? ምን እነኚህ ነገሮች ሁሉ ከእውነት ጋር እውነተኛነት እየጠፋ ሲመጣ አንድ ህብረተሰብ የትምህርት ተቋሙ ይፈራርሳል። የሚያፈራቸው ሰዎች አዋቂዎች ሳይሆን ወረቀት ያላቸው መሀይ ማን ነው የሚሆኑት? ሚዲዮከር የሆነ ሰው ነው የሚሆነው። ስለዚህ የእውቀት ጠርም ነው ውሸት። እንደገና ሚዲያ ላይ ስትመጪ ለምን ነው ሬዲዮ የምከፍተው? ለምን ነው ቲቪ የማየው? እውነት የማይነግረኝ ከሆነ እውነትን መረጃ እውነተኛ መረጃ ለማግኘት መረጃ ነው። አሁን እንግዲህ ምንድነው ዲስኢንፎርሜሽን ወይም ሚስኢንፎርሜሽን ወይም ደግሞ ሮንግ ኢንፎርሜሽን ይሆናል ማለት ነው። እና እያንዳንዷ የምንናገራት ማስታወቂያ፣ የምናቀርባት ዜና፣ የምናቀርበው ፕሮግራም፣ የምንልበት ምክንያት፣ ለማግነት እንደምንሰጥ፣ ማንን እንደምናኮስስ፣ እነዚህ ሁሉ የእውነተኛነታችን መገለጫ ነው። እና በሚዲያ ላይ ያሉ ሰዎች እንዲያውም ለአንድ ጆሮ አይደለም የሚያወሩት፣ ለሚሊየን ነው። እና አንድ ሚዲያ አሁን እንደ ህብረተሰብ ሚዲያችን እየተበላሸ ከመጣ መጨረሻ ላይ አይታመንም። ስለዚህ ህብረተሰባችን የኢንፎርሜሽን ድሃ ወይም ደግሞ በኢንፎርሜሽን የተመረዘ ነው የሚሆነው። ኢንፎርሜሽን ምግብ ነው። ሰው እኮ ጆሮውን ከፍቶ ይሰማል እንትን ነው ተባለው ሲል እንደውም አሁን ሰው ተጠራጣሪ ሆኖ ነው እንጂ ድሮ እኮ የተጻፈ ነገርና በሬዲዮ የተባለ ነገር ሁሉ እግዜር ያለ ነው የሚመስለው። በሬዲዮ ሰምቻለሁ ካለ በቃ አለቀ። ግን ዛሬ ያለንበት ጥርጣሬ ላይ ሰው እንዲደረሰ ስትይ ብዙ አይቶ ነው። እና ይሄ አሁን ህብረተሰብን ከመረጃ ያርቃል ማለት ነው። ውሸት መረጃ ፍለጋም በየጓዳው በየጉድጓዳው እንዲማስን የሚያደርገዋል። በነገራችን ላይ ለአንድ የሚዲያ ተቋም ደግሞ ተአማኒነት የሚያዳምጠው ወይም የሚመለከተው ሰው ይሄንን የሚዲያ ተቋም አምነዋለሁ ማለት ደግሞ እንደ ትልቅ ሽልማት ነው። እንደ ትልቅ የመጨረሻ ነገር ነው። በቃ ስትገቢ አንቺ ሰው ያምነኛል ብሎ ማቅረብና ዝም ብሎ ማቅረብ ይለያያል። ቢዝነስ ላይ ቅድም አነሳን መርካቶ መሀል ምን ያህል እውነት አለ? ሱቅ ሄጄ ዕቃ ስገዛ መኪና ደላላ ጋር ስሄድ፣ ቤት ደላላ ጋር ስሄድ፣ ሪል ስቴቶቻችን አሁን ሰው ብሩን አሁን እኛ ገር ከባድ ኤክስፒሪየንስ ያለ አሁን ቤት መስራት ሰው እንዴት ደስ የሚል ነገር ነው። ሰው ቤት ሲሰራ አሁን ለአንድ ሰው ለአንድ ቤተሰብ ቤት ከመስራት በላይ ምን ደስታ አለ? እኛ ሀገር መኪና መግዛት እኮ ማለት ህይወትሽን ኢንቨስት ማድረግ ነው። እዛ አካባቢ ላይ እና ደግሞ የምንበላው ምግብ ላይ ቅቤ፣ ማር እና ይሄ ነገር ውሸት ሲመጣ እንዴት ነው ሀገር የሚበለጽገው? ምክንያቱም በምገዛው ነገር እውነተኛ ነገር ካላገኘው እንዴት ነው እኔስ እውነተኛ መሆን? ይሄ አሁን ነጋዴው ትልቁ ህልውናው ገንዘቡ አይደለም፣ መታመኑ ነው። በገዢው የደንበኛው እምነት ነው እሱ እንደ ገንዘብ ማየት። በሃይማኖትና ፍልስፍና ቅድም አንስተነዋል። ሞራል በሃይማኖቶች ላይ ትልቅ እኔ እንደውም ይህን ፕሮግራም የሚሰሙም ካሉ ሪሊ በቃ የሃይማኖት መሪዎች ለአገር እና ለትውልድ ሞራል ውድቀትና መነሳት ተጠያቂ ናቸው። በቃ ይሄ ልጆች ከህፃን ጀምሮ እስክንሞት የምንሄድበት ቦታ ትምህርት ቤት አይደለም፣ ስራ ቦታ አይደለም፣ ቤተ እምነት ነው። እና ትውልድን ከቤተ እምነት በሚያረቅ ደረጃ ያሉ በእምነቶች ውስጥ ያለ ከሚታመነው እምነት ጋር የተጻረረ ወይም ደግሞ የወረደ ነገር በአኗኗርም አለበለዚያ መውረድ ነው ከዛ ከመሪነት ቦታ። ምክንያቱም ማንመራውን ነገር መምራት የለብንም እና እሱም ላይ መደረግ አለበት። የፖለቲካና የህግ ሰዎች፣ ዳኝነት፣ ጠበቃ፣ የቀበሌ ጀምሮ እስከ አገር መሪዎች ያሉ ሰዎች የፍትህ ባላደሮች ናቸው። ሁልጊዜ እውነተኛ ካልሆኑ እነኚህ ሰዎች ፍትህ ነው የሚዛባው። ፍትህ በተዛባበት አገር ምንም ነገር አብ ሊቆም አይችልም። ነግደሽም ተምረሽም ምንድን ነው ፍትህ እኮ ኢንሹራንስ ነው፣ የአገር ዋስትና ፍትህ ነው። ይሄ ሁሉንም ይመለከታል። ላይ ያለውን ብቻ ሳይሆን ከቀበሌ ጀምሮ ከአካባቢ ጀምሮ ከፍርድ ቤት ውስጥ ያሉ ህግ አስፈጻሚ፣ ህግ ተርጓሚ፣ ህግ አውጪ ሁሉንም ሴክተር ይመለከታል። እና እውነተኛነት ከሌለ አሁን ፍትህ ተኖ ይጠፋል። ከዛ በኋላ አገር አለ ወይ የሚለውን ጥያቄ ሁሉ ያመጣል። እና እነዚህንም ሰዎች ማሰብ አለብን። ሌላ የጥበብ ሰዎች ሰው እንደፈለገ መዝፈን አይችልም። እንደፈለገ ድራማ፣ ፊልም ገንዘብ ስለሚያስገኝ መሰረት እውነት ነው ወይ ይሄ ነገር? ምንድን ነው የሚያፈራው ፍሬ? ከየት ነው ያመጣሁት ሀሳቡን? የማ ሀሳብ ነው? ከምን መጽሐፍ ላይ ነው ቆንጥሬ የወሰድኩት? ምንድን ነው የኔን ፈጠራ ወይም የሌላውን ፈጠራ በሚገል ሁኔታ መሆን የለበትም። እና የአንድ አገር ውበት ያለው በጥበብ ሰዎች እጅ ነው። አሁን የጥበብ ነገር ሲወርድ አስቀያሚ ሀገር ነው የሚሆኑት፣ ከውበት የጎደለ ነገር ይሆናል። እና ውሸት ጥበብ ውስጥ ሲገባ ውበትን ያጠፋል።
ስለዚህ ምን ለማለት ነው? አይመለከተኝም የሚል ሰው አይደለም በዚህ ነገር ውስጥ። ከቤተሰብ ጀምሮ እስከ ዳር ድረስ ስለሚሄድ እኛ አሁን ሀገር ንብረተሰብን ትውልድን እንቀይራለን ካል ማንም ላይ እጃችን መጠቆም አንችልም። ሁላችንም ባለንበት ቦታ እውነተኛነት ይጠበቅብናል ብዬ አስባለሁ። እንጠየቃለንም። አዎ፣ ተጠያቂ አለ። አዎ፣ ትውልድ ይጠይቀናል። እንደው ይህን ለመደምደሚያ እናድርገውና ውሸትን ማከም ነው መቅጣት ነው? እርግጥ ውሸት በህግ ቅጣት አለው። ማስተማር ነው መተው ነው ወይንስ ምን ማድረግ ነው የሚሻለው? እንግዲህ አንድ ሀገር ውስጥ እውነተኛ ሰዎች፣ የሞራል የበላይነት ያላቸው ሰዎች ወደ ላይ ከፍ ብሎ የሚታዩበት ሀገር ለማድረግ ምን ማድረግ ነው? ይሄ በደም የመጨረሻውና ዋናው ጥያቄ ነው እና ምናልባት ይህን መልስ ለመለስ ሞክር ስንሰማ ሁላችንም እኔ ብለን ብንሰማው ሪሊ እውነትን አሁን ማን ነው የሚቀጣው? ማን ነው የሚሸልመው? ማነው የሚቀጡ ውሸቶች? ባለፈውም ጋሽ አብዱን አንስቶ ብዙ ፕሮግራሙ ላይ ሰርታችኋል እና ህግ ዲል ማድረግ ያለበት የውሸት ሁኔታዎች አሉ አደለ? የህብረተሰብን ደህንነት፣ የሌላውን ማንነት በሚመለከት በህግ ጥሰት ውጭ ያላለ እንግዲህ ደግሞ በአእምሮ ህክምናና በተለያየ ህክምና ዞን ውስጥም ደግሞ የሚገቡ ከስብዕና መዛባት የተለያየ አእምሮ መረበሽና የአስተዳደግ ጉዳይና ሰዎች በብዙ ነገር ውስጥ እንዲዋሹ የሚያደርጋቸውን ነገር እርዳታ እንዲፈልጉ ማደፋፈር ያስፈልጋል። የታመመን መቅጣት ወይም ደግሞ ወንጀለኛ ማከም አይቻልም። እነዚህ ነገሮች እንዳሉ ነው። ሌላው ቅድም እንዳነሳ ነው የሞራል ውድቀት በሀገር ውስጥ እየበዛ ሲሄድ ውሸትን ቀጥተሽ አታድኝውም። ይሄ የሞራል ልሽቀት ወይም ደግሞ ሰዎች በሞራል ቫሊ ያለም የምናምነውና የምኖሩ እየተጣረሰ ሲሄድ ፍርድ ቤት አታስተካክዩም። እሱን ሐኪም ቤት የሚሄዱ አይድንም። እና የሞራል ምንድን ነው የሚባለው መላሸቅ? አዎ፣ መላሸቅ ምንድን ነው? የሞራል ሪቫይቫል፣ ያንን የሞራል ስራ የሚሰሩ ሰዎች መነሳት አለባቸው። የሞራል ድምጾች ያስፈልጉናል። እውነትን የሚሰጉ፣ እውነትን የሚናገሩ፣ እውነትን አጉልተው የሚያሳዩ፣ ምሳሌ የሚሆኑ ሰዎች ያስፈልጋሉ። እና እነኚህ መቅጣት፣ ማስተማር፣ ማከም የሚሉ ትንንሽ ድርሻ አላቸው። ግን ለሁሉም ሰው አፕላይ የሚያደርገው ወይም ለሁሉም ሰው የሚጠቅም የሚመስለኝ ነገር ምን ማለት ነው? እሱ ጨለማን እንደማናጠፋ እውነትን አናጠፋም፣ ግን ጨለማን በብርሃን እንደምናሸንፍ ውሸትን በእውነት እናሸንፋለን። እውነት የምንማረው ነገር ነው። መራብ አለብን። ንጉሥ ሰለሞን አንድ ያለው በመጽሐፈ ምሳሌ ለምን የሚል ቃል እውነትን ግዛት እንጂ አትሽጣት ይላል። ማለት እውነት የሚገዛ ኤኒ ኮስት እውነትን የራስ ማድረግ ያስፈልጋል። እውነትን እንድንሸጥ የሚያደርግ ሁኔታ ሲፈጠር ደግሞ አልሸጥም ማለት አለብን። እውነት የሚሸጥ ዕቃ አይደለም። ለምንም ጥቅም እውነት መለወጥ የለበትም። እውነተኛነት ስለ ሽልማት፣ ስለ አድናቆት ወይም ደግሞ አንቱ ለመባል የሚደረግ አይደለም። እውነት በቃ ውበትና ያለውን ልክ ነገር ስለሆነ ነው። እና አንዱ ውሸተኛ የሚያደርገን ቅድም ሁለት ነገሮች ብዬ ነበር፣ የተጭበርባሪና የአጭበርባሪ ውሸታምነት አለ። እና አንዳንድ ምንም ባልማናቀው ነገር ላይ እውነተኛ እንሆናለን ብንል ውሸት ነው። ስለዚህ ኢግኖራንስ ውሸታም ያደርጋል። ሰዎች ባለማወቅ ውሸታም ይሆናሉ። ሌላው ቅድም እንዳልነው አላዋቂ በበዛበት ቦታ ላይ ውሸታሞች ይነግሳሉ። በምን ታውቂያለሽ ውሸታም ይሁን እውነተኛ? ግን ሰዎች እውነትን በሚፈልጉበት ጊዜ ሰዎች ከአላዋቂነትና ከጨለማ ውስጥ እየወጡ ሲመጡ ውሸታሞች ራሱ ውሸት ምን እየሆነ እየመጣል። ልክ ብርሃኑ መብራቱ ሲበራ ጨለማ ወዴት እንደገባ ልክ እንደዛ ውሸት ይጠፋል። አሁን የውሸት መብዛት የእውነት ማነስ ነው እንጂ የውሸት ጉልበት አይደለም። የብርሃን አለመኖር ነው ጨለማን ጉልበተኛ የሚያደርግ። ትንሽዬ ብርሃን ክብሪት ስንለኩስ እንኳን እንዴት ነው የሚሆነው? ስለዚህ በየአገሩ፣ በየቤተሰቡ፣ በየትምህርት ቤቱ፣ በየመስሪያ ቤቱ እውነተኛ ሰዎች ቢበዙ ውሸትን መታገልም መፋለምም አያስፈልግም። እና እውነትን መራብ ሁሌ እውነት ምንድን መሰለች ጭብጥ የምንለው ፋክት የምንለው ነገር የእውነት ቁራጭ ነው። በዚህ ስለ ትንሽ ነገር ልናቅ፣ እውነት ግን ኢንፊኒቲ ነው። በእድሜ ልካችን ሁሉ እውነት አናቅም። ለዚህ ነው ከሌሎች ጋርም ተደጋግፈን መኖር ያለብን። እና እውነት ሰው ተምሮ የሚያልቀውም ነገር አይደለም። እውነት በቃ የመጨረሻው የውበት መገለጫ ነው። የመጨረሻው የፍቅር መገለጫ ነው። የመጨረሻው እውነት የህይወት ምንጭ ነው ማለት እንችላለን። ሞት ከውሸት ጋር የተዛመደ ነገር ነው እና እውነትን መራብ ግን ሌላው ትልቁ ነገር ምለው እኛ ማወቅን ወደ መኖር ያለመለወጥ አባዜ ያለብን ይሄ በቃ እንደ ህብረተሰብ ማሸነፍ ያለብን ነገር ብዙ ማወቅ ወደ ኑሮ ካልተለወጠ ምን ይጠቅማል?
አሁን በእምነትም ደረጃ ቢሆን በትምህርት ቤትም አንድ ሰውዬ እንዳሉት ፒኤችዲ ይዛችሁ እንዴት ነው? ምንም እንደው ሌላው ሀገር ፒኤችዲ ይጠቅማል እናንተ ምንም እንደው አልጠቅማለ ምንድን ነው አሉ አሉ አንድ ምንም ያልተማሩ የድሮ ሰው። ማለት እውነትም የኖርነውን ያህል ነው እንጂ የሚጠቅመው ያወቅነውን ያህል አይደለም። ግን ያላወቅነውን አንኖርም ስለሚባል ነው። ስለዚህ ሼልፍ ላይ እንደማስቀመጥ ነው። ኤግዛክት ስንት ሪሰርች ተሰርቶ 6 ኪሎ ዩኒቨርሲቲ ተቀምጧል እና ያ ሪሰርች የሚፈታው ችግር ግን ደግሞ ከተማ ውስጥ ይንጎማልላል እና እውነትን መራብ እውነትን ማወቅ የህይወት ዘመን ኑሯችን ጡረታ ማንወጣበት የህይወታችን አሳይመንት ነው። ያወቅነውን ለመኖር መጣር እውነትን ባገኘንበት ቦታ መሸለም ማበረታታት ጎሽ ማለት ውሸትን ደግሞ ቢያስከፍለንም ዋጋ አይ ሲያስጠላ እንዴት አይነት አስቀያሚ ነገር ነው የሚል ባህል ውስጥ ብንገባ ብዬ ዝም ብዬ አስባለሁ። ከዚህ በላይ ሌላ ምን? አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። በውሸት ላይ የተጀመረውና ለተከታታይ ሳምንታት የተካሄደው ውይይት በዚሁ ይደመደማል። ሳምንት ሌላ ርዕስ ይዘን እንገናኛለን። ምህረት ስለመጣህ አሁንም በጣም ደስ ይለኛል። አመሰግናለሁ። እኔም በጣም ነው የማመሰግነው። ሸገር ካፌ ሸገር ካፌ ሸገር ካፌ